ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት አመሻችሁ? አንድ ሰዓት ሆኗል። ኢቲቪ 57 ተጀምሯል። ከዜናዎቹ ጋር አብራችሁ የምቆየው መቅደስ ጥላሁን ነኝ። በቅድሚያም ዋና ዋና ጉዳዮቻችንን ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ በሶማሌና ቦረና ባጋጠመው ድርቅ አፋጣኝ ምላሽን ለሚሹ ወገኖች ሁሉም ያቅሙ የፈቀደውን እንዲያደርግ ጥሪ አቀረቡ። የወንጂ ዳንዴ ቱሪዝምና ያምቦ ወሊሶ የመንገድ ፕሮጀክቶች አፈጻጸማቸው በጥሩ ሁኔታ ላይ እንደሚገኙ ተገለጸ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የመከላከያ ሚኒስትሩ ዶክተር አብርሃም በላይ ፕሮጀክቶቹን ጎብኝተዋል። ከውጭ ምንጭ፣ የሩሲያና ዩክሬን ጦርነት ተጠናክሮ ቀጥሏል። ጦርነቱም ለዓለም ኢኮኖሚ ትልቅ ስጋትን መፍጠሩን ተገልጿል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። በድጋሚ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በሶማሌና ቦረና ባጋጠመው ድርቅ አፋጣኝ ምላሽን ለሚሹ ወገኖች ሁሉም አቅሙ የፈቀደውን እንዲያደርግ ጥሪ አቀረቡ። ጠቅላይ ሚኒስትሩ ድርቅን በተመለከተ የሰጡትን መግለጫ ሙሉ ቃል እንደሚከተለው አቀርባለሁ። በየአስር ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም። አያሌ ውድ ዜጎቻችንን ህይወት ቀጥፏል። በምግብ ራሳችንን ያለመቻል ችግር፣ ህጻናትን ለመቀንጨር፣ ወጣቶችን ለስደት፣ አረጋውያንን ለጉስቁልና፣ የቀንድ ጋማ ከብቶቻችንን ለእልቂት ዳርጓል። ቅኝ ሊገዙን የመጡ የውጭ ወራሪዎች በረሃብና ቸነፈር ልክ አልፈተኑንም። ዳር ድንበራችን እንዳይነካ፣ ሉዓላዊነታችን እንዳይደፈር የምናደርጋቸው ተጋድሎዎች በረሃብና ቸነፈር ላይ አለመደገማቸው ምን ያክል ዋጋ እንዳስከፈሉን አስረጃ ያሻው። ረሃብ የሀገራችንን ምስል ላይ ጥቁር ነጥብን አስቀምጧል። በምግብ ራሳችንን ባለመቻላችን ምክንያት ብሔራዊ ህልውናችን ጥላ ጥልቶበት መታየቱ ሊቆጨን ይገባል። የዕለት ጉርሳችንን አሸንፈን እስካልተገኘን ድረስ በየትኛውም ዘርፍ የምናስመዘግበው ስኬት ትርጉሙ ይደበዝዛል። ግብርና ምርቶች ላይ የምናሳየው ድክመት በኢኮኖሚ ብቻ ሳይሆን በማህበራዊም፣ በፖለቲካውም፣ በዲፕሎማሲና በሌሎች ዘርፎች ላይም ተጽዕኖ አለው። ለግብርና ተስማሚና ለም መሬትና ወንዞች ኖረው የእርዳታ በሮችን የምናንኳኳው ታሪክ ኖረውን ጎልተን የምንታየው እምቅ የዲፕሎማሲ አቅም እያለን በዓለም መድረኮች የማንደመጠው በቀጥታም ሆነ በተዘዋዋሪ ጊዜ የጠበቀ የሚጎበኘን ድርቅና ረሃብ ምክንያት ነው። ተደጋግሞ እንደሚባለውም ድርቅ በተፈጥሮ ቢመጣም ረሃብ ግን ሰው ሰራሽ ነው። ስንፍናችንና ደካማው የግብርና ፖሊሲዎቻችን የፈጠሩት ችግር ነው። በምግብ ራስን የመቻል ጉዳይ በዘላቂነት ከረሃብና ቸነፈር የመላቀቅ ጉዞ ለጥቂቶች የሚተው ወይንም ለጥቂት ጊዜ የሚቀነቀን አጀንዳ አይደለም። እንደ ሀገር ተባብረን ልናሸንፈው የሚገባ የጋራ ጉዳያችን ነው። ገልጸን መርምረን ለፍተንበት የምንለውጠው እንጂ ሸፋፍነን ደብቀን ፈጽመው ልንሻገረው አንችልም። ያለን ምርጫ አንድ ነው፤ ተረባርበን ዘራቂ መፍትሄን መስጠት። ባንኮች ባለፉት ሁለት አስርት ዓመታት አርሶ አደሩንና አርብቶ አደሩ የቆጠበውን ገንዘብ ተጠቅማችሁ የአገልግሎትና የግንባታውን ዘርፍ ፋይናንስ በማድረግ በኩል ለውጥ እንዳመጣችሁ ሁሉ ግብርናውን ፋይናንስ በማድረግ የምትክሱበት መንገድን መቀየር አለባችሁ። ከምርጥ ዘር የግብርና ግብዓት መሳሪያዎች አቅርቦት ጋር በተገናኘ መስራት ለሚፈልጉ አካላት ልዩ ልዩ ማበረታቻዎችን መንግስት ያዘጋጃል። በኩታ ገጠም የሚደርጉ አርሶ አደሮችም ሆኑ ሰፋፊ የመስኖ ግብርና ላይ የሚሰማሩ የግል ኢንቨስተሮችም በተለያዩ መንገዶች ይበረታታሉ። ከዚሁ ጋር በተያያዘ በአሁኑ ሰዓት በድርቅ ምክንያት እየተሰቃዩ ለሚገኙ የሶማሌና የቦረና አርብቶ አደር ወገኖቻችን አፋጣኝ እርዳታችንን ይሻሉ። በመኖና የውሃ ጦት ከብቶቻቸው እየረገፉ ነው። ድርቁ ያስከተለው ረሃብ የህፃናቱን የአረጋውያኑን ህይወትንም ያሳጣን ነው። ክረምቱ እስኪደርስላቸው አንጠብቅ ከተባለ ብዙ ወገኖቻችን እናጣለን። ለድርቅ እና ረሃብ ዘላቂ መፍትሄ ለመስጠት እየተረባረብን አፋጣኝ ምላሽን ለሚሹ ወገኖቻችን አቅማችን የፈቀደውን እንድናደርግ በዚሁ አጋጣሚ ጥሬን አቀርባለሁ። ኢትዮጵያ በልጆቿ ጥረት ሳፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። የካቲት 18 2014 የመግለጫው ሙሉ ቃል ነው።
የወንጪ ዳንዲ የቱሪዝምና የአምቦ ወሊሶ የመንገድ ፕሮጀክቶች አፈጻጸማቸው በጥሩ ሁኔታ ላይ እንደሚገኝ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተናገሩ። ኃላፊዎቹ ፕሮጀክቶቹን ጎብኝተዋል። የክልሉ መንግስትና ህብረተሰብም ለፕሮጀክቶቹ ስኬት በቅንጅት እየሰሩ እንደሆነም ተገልጿል። ቶማስ ኃይሉ ተጨማሪ ዘገባ አለው። ጠቅላይ ሚኒስትር አብይ አህመድ ባስጀመሩት የገበታ ለሀገር መርሃ ግብር እየተሰራ የሚገኘው የወንጪ ዳንዲ የቱሪዝም ፕሮጀክትና በበርካታ ችግሮች ምክንያት ረጅም ጊዜ ስራው ሲስተጓጎል የነበረው አሁን ላይ ግን በመከላከያ ኮንስትራክሽን ድርጅት እየተሰራ የሚገኘው የአምቦ ወሊሶ የመንገድ ፕሮጀክትን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና በመከላከያ ሚኒስትሩ በዶክተር አብርሃም በላይ የፕሮጀክቶቹ አፈጻጸም ተጎብኝተዋል። የፕሮጀክቱ አጠቃላይ አፈጻጸም በጥሩ ሁኔታ ላይ እንደሚገኝ አቶ ሽመልስ አብዲሳ ገልጸዋል። የመንገድ ግንባታው ብቻ ወደ 42 ኪሎ ሜትር ነው። እሱ የኤርዝ ወርክ ስራው አልቋል። ወደ አስፋልት ግንባታ ለመግባት ዝግጅት እየተደረገ ነው። ትልቅ ሎጅ እና የሆት ስፕሪንግ ሳይት አለ። እሱም ግንባታው ተጀምሯል። በአጠቃላይ ስናይ ከእቅዱ አንጻር የሚጎለው ነገር አለ። ትንሽ ላግ አድርጓል። ግን ፕሮግሬሱ እንደ ቀላል የሚወሰድ አይደለም። ይሄኛው ፕሮጀክት ትንሽ ብዙ መንገድ ስላለው ብዙ አክሰስ መፍጠሪያ ስላለው ቶፖግራፊውም እንደምታዩ ትንሽ ፈታኝ ስለሆነ በሚፈለገው ፍጥነት ለማስኬድ ትንሽ ተቸግረዋል። ነገር ግን አጠቃላይ ግን ሁኔታውን ሲመዝን በጥሩ ሁኔታ ላይ ነው ያለው። የኦሮሚያ ክልል ከወሰን ማስከበር ጋር በተያያዘ ያሉ ጉዳዮችን እየደገፈ መሆኑና ህብረተሰቡም ለፕሮጀክቶቹ ስኬት ተባባሪ እንደሆኑ የገለጹት ርዕሰ መስተዳድሩ የክልሉ መንግስት የፕሮጀክቶቹን አፈጻጸም በትኩረት እየተከታተለ መሆኑንም ርዕሰ መስተዳድሩ ገልጸዋል። ይህንን ለማቀላጠፍ እንደ ክልላችን ኢጃ የሚባል የዲቨሎፐር ካምፓኒ አቋቁመናል። እሱ ብቻ እዚህ ወደ 502 ሚሊየን ብር ኢንቨስት እያደረገን ያለው ይህንን ዲቨሎፐር ጨምረን ሌሎች ፕራይቬቶችንም ጨምረን በአጭር ጊዜ ወደፊት ለመሄድ ፕራይቬቱ እስኪመጣ አንጠብቅም ብለን ዲቨሎፐር የራሳችን በክልል መንግስት ወደ በአራት ቢሊዮን ብር የተቋቋመ ካምፓኒ አለን። በዛ ካምፓኒ ዲቨሎፐሩ ገብቶ እየሰራ ነው ያለው ማለት ነው። ይህን ሁሉ አቀናጅተን ከሄድን በአጭር ጊዜ ውስጥ እንሰራለን። እዚህ ብቻ ሳይሆን ላንጋኖ ላይ ትልቅ ስራ እየሰራ ነው ዲቨሎፐሩ። ባሌ ላይ ሌሎች ቦታዎችም ተለይቶ እየሄድንበት ነው። ይሄ ቱሪስት ሳይቶችንም ለመቀየር እና ኢንፍራስትራክቸሩን በግል ለማልማት እንዳንጠብቅ ኢጃ የሚባል ዲቨሎፐር በአራት ቢሊዮን ዘንድሮ አቋቁመን ወደ ስራ ገብቶ ዲቨሎፕ እያደረገ ነው። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው ክረምት ከመግባቱ በፊት ፕሮጀክቶቹ በፍጥነት እየተሰሩ እንደሆነ ገልጸዋል። መንግስት ኢንቨስት አድርጎ የሚሰራቸው የኢንፍራስትራክቸር ስራዎች ቤዚካሊ መንገድ፣ ኤሌክትሪክ፣ ቴሌኮም የመሳሰሉትና የሁለቱም ሎጆች ነው የሚሆን። ሌላው በፕራይቬት ሴክተሩ ኢንቨስት እየተደረገ የሚቀጥል ይሆናል ማለት ነው። እንዳያችሁት አብዛኛው የቆረጣ ስራ ወደ 80% በላይ ደርሰዋል ማለት ነው። የቆረጣ ስራው እየተቆረጠ ያለው ቅድም ያየነው ወደ ሀይቅ የሚወርደውም ይህንን ከላይ ያለውም ሁለቱም ኔትወርክ የሚያገናኘውም በተለያየ ምክንያት መደናቀፎች ነበሩ። አሁን ወደ ሜይን ወደ ፉል አቅማችን ገብተን ደግሞ ስራ ጀምረናል። በተቻለ መጠን ያው በፍጥነት ክረምት ከመግባቱ በፊት የሚሰሩ ስራዎች ስላሉ እነሱን ቀድመን ለመስራት ትኩረት አድርገን እየተንቀሳቀስን ያለ ነው። የአምቦ ወሊሶ መንገድ ግንባታም ቢሆን እንዲጠናቀቅ በሙሉ አቅም እየተሰራ እንደሆነ ዶክተር አብርሃም ጠቁመዋል። የአምቦ ወሊሶ ላይ የነበረው ችግር አሁን ችግሩን ለይተን መሰራት የነበረባቸው በተለይ ደግሞ ከነዚህ የድንጋይ የሚፈጩ ማሽነሪዎች ያስፈልጉ ነበር። እሱ አልነበረውም። ዝም ብሎ ቆረጣ ነው የሚሰራው እንጂ አሁን ይህንን ስንሰራ የመፍጫ ቦታም መፍጫ ማሽንም ተተክሎ ነው ይህንን እየሰራን ያለ ነው። የመፍጨት ስራውም ወል ምንድን ነው ብትሄዱ ታገኙታላችሁ፣ ኦልሬዲ ተሰርተዋል። ስለዚህ የማቴሪያል አቅርቦትም ችግር አይኖረንም ማለት ነው። ለያኛው ግን አልነበረውም፣ እንደዛ አይነት ኮኦርዲኔትድ የሆነ ስራ አልነበረውም። አሁን ነው ገና ማሽን እየተተከለ ያለው። እሱንም አብሮ ከዚህኛው ጋር እየተመራ እንዲሄድ አድርገን አሁን ትኩረት ሰጥተን እየሰራ ነው ያለ ነው። የወንጪ ዳንዲ የቱሪዝም ፕሮጀክት ጠቅላይ ሚኒስትር አብይ አህመድ በጎርጎራና በኮይሻ ካስጀምሯቸው የቱሪዝም ፕሮጀክቶች መካከል እንደሆነ ይታወቃል። አቢሲኒያ ባንክ። አቢሲኒያ ምን ተብሎ የሚጠራው የወለድ ነጻ ባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞች ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጉምቱ የሸሪያ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ስራ፣ በማኑፋክቸሪንግ፣
በገቢና ወጪ በግንባታና በትራንስፖርት ዘርፎች ለተሰማሩ በሽያጭ ላይ የተመሰረተ ባጭር በመካከለኛና በረጅም ጊዜ የሚመለስ ለሥራ ማስኬጃ ለንብረትና ለአገልግሎት ግዢ እንዲሁም ለፕሮጀክት ፋይናንስ የባንክ ዋስትና አገልግሎትና ሌሎችም ለሥራው የሚያስፈልጉት በእሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ ይሆኑ። የፋይናንስ ችግሮንም ለዘለቄታው ይቅረፉ። አቢሲኒያ እሴቱን ያከበረ አቢሲኒያ የሁሉም ምርጫ። ብሩክ አስራት ባላለው በኤንዚ ሌዘር ፕሮዳክት ውስጥ በማኔጀርነት ነው የምሰራው። ሌዘር ውጤት የሆኑ ጫማዎችን ለውጭ ገበያ የሚያቀርብ ድርጅት ነው። ኮሮና በገባ ሰሞን የትኛውም ሀገሪቱ ውስጥ እንዳለ ድርጅት ስትራግል አርጓል። ምክንያቱም ኤክስፖርት ኦልሞስት ቆሞ ነበር ማለት ይቻላል። ምክንያቱም ፍላይት ተሰርዟል። ስቲል የመዘናጋት ነገር በአጠቃላይ ይታያል። አሁን ደግሞ መንግስት ክትባቱን ማግኘት እንዲቻል እድሉን አመቻችቷል። ወጣቱ ይህንን ፕሪቪሌጅ ተጠቅሞ በመከተብ የነገ ሀገር ተረካቢ እሱ ስለሆነ አመርቂ ውጤት ማምጣት ይችላል ብለን እናስባለን። አሁንም አለ ኮሮና ገና መንግስት እና ያው ጤና ሚኒስቴር የወጣው መመሪያ እሱን ተግባራዊ እያደረግን ስራችንን እየሰራን ያለ ነው። ኮሮና እንደ ቢዝነስ ያስተማረን ፈርዘር ማየት እንድንችል፣ ፐርሰናሊ ደግሞ ጤንነት ያስፈልጋል። ምክንያቱም ለነገም ተስፋ ቢሆን አስቀድመን ማድረግ ያለብን ጥንቃቄ ነው እና በአግባቡ መውሰድ እንዳለብኝ እና መጠቀም እንዳለብኝ ነው። አንቺ እኮ ድንቅ ነሽ፣ ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ፣ ታታሪ ድንቅነሽ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ሳካ ህልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ እለትን ወደ ሳምንት ሳምንትን ወደ ወር ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ ድንቅነሽ የሴቶች ቁጠባ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ። እንደ ሀገር በታሪክ አያግባቡንም ተብለው የሚነገሩ በርካታ ችግሮች እንዲፈቱ የበኩላቸውን ለመወጣት ዝግጁ መሆናቸውን የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አራያ ገለጹ። የምክክር ሂደቱ የተሳካ እንዲሆን የቀደሙ አባቶችን ሀገር የማቆም መንገድ መከተል የኮሚሽኑ ኃላፊነት ይሆናልም ብለዋል። መሐመድ አብዱል ቃድር ተጨማሪ ዘገባ አለው። በኢትዮጵያ ለአመታት ሳያግባቡ የቆዩና ምላሽ ይሰጥባቸው ዘንድ ተደጋግመው የሚነሱ ምላሽም መግባባትም ያልተደረሰባቸው ጉዳዮች ልባት የማበጀት ዓላማ ያለውና በርካታ ዜጎች ይሳተፉበታል ተብሎ የሚጠበቀው ሀገራዊ ምክክርን የሚመራ ኮሚሽን ተቋቁሟል። ይህንን የሚመሩ 11 ኮሚሽነሮችም በሕዝብ ተወካዮች ምክር ቤት ተመርጠዋል። የሀገራዊ ምክክር ኮሚሽን ሰብሳቢ በመሆን ይህንን ሀገራዊ ኃላፊነት የተረከቡት ፕሮፌሰር መስፍን አርአያ እንደ ሀገር በታሪክ አያግባቡንም ተብሎ የሚነገሩ በርካታ ችግሮች እንዲፈቱ የበኩላቸውን ታሪካዊ ሚና ለመወጣት ዝግጁ መሆናቸውን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ከዚህ በኋላ ለእኔ የሚተርፈኝ ነገር ቢኖር ውርስ ትቶ ማለፍ ነው። ውርስ ማለት ሕፃናት የሚያድጉበት፣ ወጣቶች ቀስ በቀስ ሀገራቸውን የሚረከቡበት፣ ሰላም የሰፈነበትን ሀገር በማስረከቡ ሂደት ውስጥ የራሴ ትንሽም ብትሆን ከባልደረቦቼ ጋር ሆኜ አስተዋጽኦ ማድረግ እፈልጋለሁ። ህዝቦች የመቀራረብ እድሉ ካላቸው፣ የመነጋገር እድሉ ካላቸው፣ የመደማመጥ አቅማቸውን ማጠንከር ከተቻለ እነኚህ መሰረታዊ የሆኑ የሚባሉ ልዩነቶቻቸውን ማጥበብ ይችላሉ ብዬ አስባለሁ። በአጠቃላይ እቺ ሀገር ለሁላችንም ለእኔም ለአንተም እኩል ሆና እንድትቀጥል ከተፈለገ ይህንን ኃላፊነት መረከቡ በጣም ተገቢ ነው። ስለዚህ በዚያ ላይ ደግሞ እኔ ምንም ዝግጁ ነኝ ብዬ አስባለሁ። ሀገራዊ የምክክር ሂደቱ የተሳካ እንዲሆን የቀደመውን የአባቶችን ሀገር የማቆም ሂደትን መከተል የኮሚሽኑ የቤት ስራ እንደሚሆንም ፕሮፌሰር መስፍን አርአያ ገልጸዋል። የሀገር ሽማግሌዎች ናቸው።
አባገዳዎቹ፣ በትግራይ ያሉ ሽማግሌዎች፣ የሀገር ሽማግሌዎች፣ በኦሮሚያ ያሉ፣ በአማራ በየክልሉ ያሉ የሀገር ሽማግሌዎች ከትልልቅ እውቀት ጋር አካባቢያቸውን ይዘው ከአንድ መንግስት ወደ ሌላው መንግስት፣ መንግስት በማይኖርበትም ጊዜ መንግስትን በሚኖርበት ጊዜ መንግስትንም እያማከሩ ጭምር ለብዙ ሚሊኒያ ለብዙ ሺህ ዓመታት ሀገራችንን እዚህ ያደረሷት እነኚህ ሽማግሌዎች ናቸው። አገራዊ ምክክር ኮሚሽኑ በምክክር ሂደቱ ወቅት መንግስታዊ ያልሆኑ ድርጅቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ኃላፊነታቸው የላቀ መሆን እንዳለበትም ፕሮፌሰር መስፍን አርያ ተናግረዋል። ተስፋ ማደርጎ እዚህ ውይይት ውስጥ ማንም ወደ ጎን ይጣላል ብዬ አላስብም። ሁሉም እቺ ኢትዮጵያ ታገባኛለች የሚል በሙሉ ወደ ውይይት መድረኩ ይመጣል ብዬ አስባለሁ። ኢትዮጵያ የምትመለከተው ሁሉ ወደ ውይይት መድረኩ ምናልባት 120 ሚሊዮን ህዝብ የሚይዝ አዳራሽ አይኖረንም። ነገር ግን እዛ ውስጥ ግን ወጣት መኖር አለበት። ቀደም ብዬ እንዳልኩ ታላላቆቹ መኖር አለባቸው። የተማሩት ልሂቃን የሚባሉት ምሁራን የሚባሉት በአጠቃላይ በአካባቢ የተከበሩት እና ወጣቶቹ ሁሉም ቀደም ብዬ የጠቀስኩት ለህብረተሰብ ክፍሎች በሙሉ ወደ ውይይቱ መምጣት አለባቸው። ትልቅ ባህላዊና ሃይማኖታዊ ተቋማት በጣም ትልቅ ቦታ ይኖራቸዋል። ህዝብ እንዲግባባ፣ አገር እንድትቀጥል ኃላፊነቱም የነሱ ነው ብዬ አስባለሁ እና እነሱ ላይ ያለኝ እምነት እጅግ በጣም ከፍተኛ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ መስከረም 24 በዓለ ሲመታቸው ላይ ብዝሃነታችንን እንደ ጌጥ ተቀብለን ህብረ ብሔራዊ አንድነታችንን ይዘን ወደ ከፍታ እንተማለን፣ ለዚህም አካታች የምክክር መድረክ እናካሄዳለን ማለታቸው ይታወሳል። ሀገራዊ የምክክር መድረኩ ሀገር በቀል የግጭት አፈታትና የውይይት መንገዶችን ከግምት ውስጥ ያስገባ ሊሆን እንደሚገባ ምሁራን ተናገሩ። የምክክር መድረኩ ውጤታማ እንዲሆንም የህዝቡ የነቃ ተሳትፎ ያስፈልጋልም ተብሏል። ይሄ ነው ዋጋቸው፣ ተጨማሪ ዘገባ አለው። ሀገራዊ ምክክሩ አሁን ላይ ለሚታዩ ሀገራዊ ችግሮች እልባት በመስጠት ወደ ተሻለ የልማትና የዲሞክራሲ ምዕራፍ የሚያሻግር እንደሚሆን ይጠበቃል። በአማራ አመራር አካዳሚ የሰላምና ብልጽግና ትምህርት ክፍል መምህራንም ሀገራዊ ምክክሩ በየቦታው የሚነሱ ግጭቶችን በማስቀረት ዘላቂ ሰላምን ሊያረጋግጥ የሚችል ነው ብለዋል። በአካዳሚው የሰላምና ብልጽግና መምህር የሆኑት ዶክተር ፍቅርት አዱኛ የምክክር መድረኩ እንደታሰበው ስኬታማ እንዲሆን አሳታፊነቱ ላይ ትኩረት ማድረግ ያስፈልጋል ብለዋል። ወጣቶችን፣ ሴቶቹን፣ ትራዲሽናሊ ማሪጂናላይዝ የተደረጉ ወይም የተገፉ ማህበረሰብም የምክክሩ አካል መሆን አለባቸው። ምክንያቱም የግጭቱ ሁኔታ ወይም ኢሹ እነሱንም ይመለከታቸዋል። እነሱን ባላካተተ ሁኔታ የሚደረግ የሀገራዊ ምክክር ውጤት አይኖረው ወይም ደግሞ ዛሬ ቢፈታ ከሆነ ጊዜ በኋላ ተመልሶ ሪላፕስ ያደርጋል። አሁን ላይ የልዩነት ምክንያት የሆኑ የህገ መንግስት፣ የሰንደቅ ዓላማ እንዲሁም መሰል ጉዳዮች በምክክር መድረኩ እልባት ሊያገኙ እንደሚችሉ ዶክተር ፍቅርተ ተናግረዋል። እንደ ቱኒዚያ ህገ መንግስቱን እስከ መቀየር ሊካሄድ ይችላል። እስከ ማለዛ ደግሞ ህገ መንግስቱን እንዳለ ሆኖ የተወሰነ ማሻሻል ሊያፋጩ የሚችሉ ነገሮችን እነሱን በማውጣት ወይም ደግሞ እነሱ ላይ ሌላ ተጨማሪ ነገሮችን እንትን በማድረግ መፍታት ይቻላል እና የሰንደቅ ዓላማም ጉዳይ ቀለል አድርገን ስናየው ሰንደቅ ዓላማ መለያችን ነው፣ ማንነታችን ነው። ከለሩ ራሳችን የቻለ የምንሰጠው ትርጉም ይኖረዋል። ግን ከዛ ባለፈ ግን ሊያጋድለን ሊያጣላን አይገባም እና እንዴት አድርገን ነው ሰንደቅ ዓላማውን አግባብቶን አስማምቶን ምልክታችን ሆኖ የሚቀጥለው ማንነታችን መገለጫ ሆኖ የሚቀጥለው የሚለውን ነገር ቁጭ ብሎ ማውራት። ሀገራዊ ምክክር ማድረግ ልዩነቶችን በአግባቡ በመፍታት ዘላቂ ሰላም ለመፍጠር ሁነኛ መፍትሄ እንደሆነም በዓለም አቀፍ ደረጃ ያለው የሀገራት ተሞክሮ ያሳያልም ብለዋል። ብዙ ጥናቶች ተካሂደዋል በግጭት ዙሪያ በአፍሪካ ውስጥ አንድ ሶስተኛ የሚሆነው በጦርነት በማሸነፍ ነው የተጠናቀቀው። ግን በሁለት ዓመቱ መልሶ ሪላብስ ያደርጋል። በውይይት የተፈቱት ግን በቋሚነት ነው የሚቀጥሉት እና ይሄም ደግሞ አንዱ የሀገራዊ ምክክሩ የግጭቱ መነሻ እሱን አድሬስ በማድረግ ዘላቂ የሆነ መፍትሄ ሁለተኛም አይነሳ በቃ ይሄ ጉዳይ አይነሳም የሚያስብል አይነት ሶሉሽን ነው ይዞ ይመጣል ብለን የምንጠብቀው። የአማራ አመራር አካዳሚ የፖሊሲና የህዝብ አመራር መምህር የሆኑት አቶ ሰዋገኝ አስፋው በበኩላቸው ሀገራዊ የምክክር መድረኩ ግቡን እንዲመታ ሀገር በቀል የግጭት መፍቻ መንገዶችን የዘነጋ መሆን የለበትም ብለዋል። የኢትዮጵያ የራሷ የሆነ
በታሪክም ያለፍንበት በማህበረሰብ ደረጃ ባህላችን ሆነ ያሉት አብረውን ተዋደው የነበሩ የግጭት አፈታት ዘዴዎችን ሀገር በቀል ዕውቀቶች እነሱን ማካተት መቻል ከሊሂቃን ባሻገር የሀገር ሽማግሌዎች ድርሻ ሊሰጣቸው ይገባል። የሃይማኖት አባቶች በከፍተኛ ደረጃ ሊሳተፉ ይገባሉና እነዚህ መሰል ሁኔታዎች ከተሟሉ ጥሩ የሆነ ስኬታማ የሆነ ሀገራዊ ምክክር ማካሄድ ይቻላል። በምክክር መድረኩ የሚሳተፉ ወገኖችም የጋራ ሀገራዊ ጥቅምን ባገናዘበ መልኩ ሊንቀሳቀሱ እንደሚገባም ጠቁመዋል። ለሀገር የሚታሰብ ከሆነ እነዛ ጽንፍ ረገጥ ወይም ዋልታ ረገጥ የሚባሉትን የፖለቲካ አመለካከቶችን ወደ ጎን ትቶ ወደ መሃል ሀገራዊ ጉዳይን ቅድሚያ በመስጠት ለህዝብ ወይም ለልማት ቅድሚያ በመስጠት አጀንዳዎች ማራመድ ያስፈልጋል። ስለዚህ የህዝብ ድጋፍ ያስፈልጋል። ይሄ አይነት ውይይት የምክክር መድረኩ ውጤታማ እንዲሆን ከፖለቲካ ሊሂቃን ባሻገር በየደረጃው ያለው የህብረተሰብ ክፍል ፍላጎቱን እንዲገልጽ እድል ሊፈጠርለት እንደሚገባም ተገልጿል። ለኢቲቪ የህነዋጋቸው ከባህር ዳር። ኢቲቪ 57 ነው የተከታተላችሁ የምትገኙት። ዋና ዋና ጉዳዮቻችንን ላስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ በሶማሌና ቦረና ባጋጠመው ድርቅ አፋጣኝ ምላሽ ለሚሹ ወገኖች ሁሉም አቅሙ የፈቀደውን እንዲያደርግ ጥሪ አቀረቡ። የወንጪ ዳንዲ የቱሪዝምና የአምቦ ወሊሶ የመንገድ ፕሮጀክቶች አፈጻጸማቸው በጥሩ ሁኔታ ላይ እንደሚገኙ ተገለጸ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የመከላከያ ሚኒስትሩ ዶክተር አብርሃም በላይ ፕሮጀክቶቹን ጎብኝተዋል። የሩሲያና ዩክሬን ጦርነት ተጠናክሮ ቀጥሏል። ጦርነቱም ለዓለም ኢኮኖሚ ትልቅ ስጋትን መፍጠሩ የተገለጸ። የአድዋ ድልን ወደሚዘክሩ ዘገባዎቻችን ስንሻገር የሸዋ ጦረኞች የንጉሰ ነገስቱን የክተት አዋጅ ተቀብለው ወደ ወረኢሉ ለማቅናት የተሰባሰቡባት አጼ ምኒልክ የሸዋ ንጉስ በነበሩበት ቤተ መንግስት ግቢ ውስጥ ነበር። ቦታው አጼ ምኒልክን ጨምሮ አምስት ነገስታት በቤተ መንግስትነት የተገለገሉበትና ወቅቱን የሚዘክሩ የታሪክ ማስታወሻዎችንም የያዘ ቢሆንም ብዙ ሰዎች ግን የሚጎበኙት ቦታ አይደለም። ሪፖርተራችን ተመስገን ሽፈራው ወደ ስፍራው አቅንቶ ተከታዩን መረጃ አዘጋጅቷል። የሸዋ ጦረኞች የአድዋን ክተት ተቀብለው የተመሙበት አንኮበር ላይ ነው የምንገኘው። ይህ አንኮበር አጼ ምኒልክ የሸዋ ንጉስ በነበሩበት ጊዜ ከ20 ዓመታት በላይ በቤተ መንግስትነት ያገለገለም ስፍራ ነው። ውስጥ ገብተን ያሉ ቅርሶችን፣ የተፈጥሮ ሀብቶችን እንዲሁም ደግሞ ቤተ መንግስቱ ያለበትን ሁኔታ እንጎበኛለን። አሁን ከፍታው ከ2870 ሜትር በላይ ከፍታ አለው ከባህር ወለል። አጠቃላይ የቅርሱን ሁኔታ፣ ቤተ መንግስቱ ያለበትን አጠቃላይ ሁኔታ ጉብኝት እናደርጋለን። አብረን እንመጣ። ሰላም፣ እንኳን ወደ አንኮበር ቤተ መንግስት ሎጅ በሰላም መጣህ። አመሰግናለሁ። እንኳን ደህና ቆያችሁኝ። እሺ፣ ማርታ እባላለሁኝ። ተመስገን እባላለሁ። አጠቃላይ የዚህ ይህንን ቤተ መንግስት ለመስራት ነው እዚህ የመጣሁት። አንድ ጎብኝ እዚህ ቢመጣ ምን ነገሮች ሊያይ ይችላል? እንግዲህ እንደምትመለከተው ይህ ቦታ የአንኮበር ፓላስ አንኮበር ቤተ መንግስት ሎጅ ይባላል እና እዚህ ቦታ ላይ ማለት አንኮበር ላይ ስድስት ነገስታቶች እንደነገሱ ይታወቃል እና እዚህ ቦታ ላይ ደግሞ እዚህ ግቢ ውስጥ የንጉስ ኃይለ ሥላሴ፣ የንጉስ ኃይለ መለኮት እንዲሁም መጨረሻ ላይ የአጼ ምኒልክ የግብር አዳራሾችም እዚህ ቦታ ላይ ይገኛል ማለት ነው እና ይህ ቦታ እንደምትመለከተው በጣም ታሪካዊ ቦታ ነው እና ነገስታቶችም የተለያየ ስራዎችን ሲያከናውኑበት የነበረበትን ቦታዎችም ይገኛሉ። ከዛም ባለፈ ደግሞ አጼ ምኒልክ የግብር አዳራሻቸው ውስጥም የተለያዩ ፎቶግራፎች አሉ። ስለ እነዚያ ፎቶግራፎችም ገለጻ ታገኛለህ ማለት ነው። ስለዚህ የተወሰነ መቱን ነገሮች ዛሬ አብረን እናያለን ማለት ነው። ስላገኘሁት ደስ ብሎኛል። የተወሰነውን ነገር ይነግሩኛል። እንግዲህ ስራ ጀመረ የሚባለው በ1733
በአማየስ በመርዳዝማች አማየስ ዘመን ከዛ ጀምሮ እስከ ንጉስ ምኒልክ ድረስ የሸዋን ሲያስተዳድሩ በቤተ መንግስትነት ያገለገለ ነው ማለት ነው። በመሃሉ ከአምስት ያላነሱ ንጉሶች በዚያ አካባቢ ንግስናቸውን ሸዋን በሚያስተዳድሩበት ሰዓት በቤተ መንግስትነት ይጠቀሙበት እንደነበረ ታሪክ ያስረዳል። እንግዲህ የአጼ ምኒልክ ከ1857 እስከ 1881 ከዚህ አዲስ አበባን ጦጦ እስኪሄዱበት ጊዜ ድረስ በሸዋ ንጉስና ዘመናቸው ተጠቅሞበታል። እንግዲህ እዚህ አካባቢ በጣም ብዙ የዲፕሎማሲ ስራዎች ይሰሩበት የነበረ ቦታ ነው። ብዙ የትምህርቶች የዘመናዊ ትምህርት የጀመሩበት የቤተ ክህነት ትምህርት የሚሰጥበት የመጀመሪያው በሀገራችን ደረጃ በሚባል ደረጃ ዘመናዊ ትምህርትም ጭምር እዚህ አካባቢ እንደጀመሩበት ነው እንግዲህ ታሪክ የሚያስረዳል። ደረጃው ግን ትንሽ ታስቸግራለች። አዎ ትንሽ ከበድ ይላል። ነገር ግን ደረጃው ይወጣ ያለ በግራም በቀኝም ከፊትም ከኋላ የምታዩት ነገሮች በጣም ማራኪዎች ስለሆኑ እንድም ታሪካዊ በመሆናቸው ድጋምን ሊሰማ ይችላል ማለት ነው። የዋናው የግብር አዳራሽ የሚባለው ይሄ ነው። አዎ ይሄ የዋናው የግብር አዳራሽ ነው እና ያሰሩትም ኢንጂነር ተረፈ ራስ ወርቅ ይባላሉ። ስራም የጀመረው በ1998 ዓመተ ምህረት ለምረቃ በቅቶ ያው አገልግሎት መስጨት ጀምሯል ማለት ነው። ይሄ የቀድሞ አይደለም፣ ያው ሙሉ እድሳት እንደተደረገለት ሙሉ ለሙሉ ማለት ነው። ይሄ ደግሞ ማለት ከደብረሃን እንደሚታወቀው 42 ኪሎ ሜትር ላይ የሚገኝ ቦታ ነው። ከአዲስ አበባ ደግሞ 172 ከዋናው ከመናገሻው ከኢትዮጵያ መናገሻ 172 ኪሎ ሜትር ርቀት ላይ ያለ ቦታ ከመሆኑ አንጻርና ብዙ የታሪክ ጠገብ አካባቢ ከመሆኑ ጋር ተያይዞ ያን ያህል በቂ የሆነ ቱሪስት እየመጣ ጎብኝቶት ይህን አካባቢ ተያዥነት ያለው ስራ የተሰራበት ሁኔታ አይደለም እና እዚህ ጋር ብዙ የሚቀሩ ነገሮች አሉ። በተለይም ደግሞ የመሰረተ ልማት እንዲሁም ደግሞ አገልግሎት ሰጪ ተቋማቶች፣ የሆቴል ባለሀብቱም እዛ ላይ ሞር እየተሳተፈ አይደለም። እኚህ ደግሞ ራስ ዳርጌ ይባላሉ። የአጼ ምኒልክ አጎታቸው ናቸው። ይወስደዋል ግን የአጎታቸው የራስ ዳርጌ ፎቶግራፍ ነው። እኚህ ደግሞ ንጉስ ኃይለ መለኮት ናቸው። የአጼ ምኒልክ አባት ማለት ነው። እሳቸውም ለስምንት ዓመት ያክል የሸዋ ንጉስ በመሆን እዚህ ቦታ ላይ ሲያስተዳድሩ ቆይተዋል ማለት ነው። እኚህ ደግሞ የአጼ ምኒልክ ፎቶግራፋቸው ነው። በአንኮበር ቤተ መንግስት የነበረን ቆይታ አጠናቀቅን። ይህ አካባቢ በበርካታ ተፈጥሯዊና ሰው ሰራሽ ሀብቶች የታደለ ነው። ከ18 በላይ የቱሪዝም መዳረሻዎች እዚህ አካባቢ ላይ አሉ። የወፍ ዋሻ ጥብቅ ደንን ጨምሮ ታሪካዊ የምኒልክ ቤተ መንግስት እዚህ አለ። ነገር ግን በበቂ ሁኔታ ጎብኚዎች እየመጡ አይመለከቱትም። እዚህ ሀሳብ ላይ እዚህ ነገር ላይ የሚመለከታቸው ሁሉ መስራት ይገባቸዋል። ሌቦች ሀብት አከማችተው ሳይበሉት እንደሚሞቱ እያየን፣ ሌቦች ሀብት አከማችተው ልጆቻቸውን ከሐሽሽ መታደግ እንደማይችሉ እያየን አሁንም እንሰርቃለን። ሌቦች ልነግራችሁ የምፈልገው ነገር ብር ታከማቻላችሁ እንጂ አትበሉትም። አፍሪካ ላይ ያከማቸ የትኛውም ሌባ አልበላውም። የተንዛዛ አሰራር ጉቦ ሰጪ ይፈጥራል። ጉቦ ሰጪ ጉቦ ተቀባይ ይፈጥራል። ጉቦ ተቀባይ የተንዛዛ አሰራር ይፈጥራል። ቪሸስ ሰርክል አንወጣው። ጉቦኞች፣ ሌቦች ባሉበት ሀገር ውስጥ ኢኮኖሚ እድገት ብቻ ሳይሆን አብሮ መኖር ማስቸጋሪ። ከውጭ ምንጭ ወዳገኘነው ዘገባ ስንሻገር የሩሲያና ዩክሬን ጦርነት ተጠናክሮ ቀጥሏል። ጦርነቱም ለዓለም ኢኮኖሚ ትልቅ ስጋትን መፍጠሩ ነው እየተገለጸ የሚገኘው። ከተለያዩ መገናኛ ብዙሃን ያገኘናቸውን ዘገባዎች ዋለሊን ታምር ተመልክቷቸዋል። የሩሲያና የዩክሬን ጦርነት ተባብሶ ቀጥሏል። ሩሲያ የዩክሬንን ድንበር ጥሳ ከገባች ጀምሮ ወታደራዊ ተቋማትን እያወደመችና እየተቆጣጠረች ትገኛለች። በዩክሬን ከፍተኛ የነዳጅ እጥረት ተከስቷል። መስቀልቅሏን በየደቂቃው እየጨመረ ነው። አሜሪካና ምዕራባውያን በሩሲያ ላይ ያጸፋ ምላሽ ለመስጠት ዛቻቸውን በተደጋጋሚ ቢገልጹም ማዕቀብ ከመጣል ባለፈ ወደ ዩክሬን ገብተው ከሩሲያ ጋር የመዋጋት ሐሳብ እንደሌላቸው ነው እየተናገሩ ያሉት።
የሩሲያው መሪ ብላድሚር ፑቲን በበኩላቸውም ዩናይትድ ስቴትስን ጨምሮ ማናቸውም ሀገራት ጣልቃ ከገቡ የከፋ ቅጣት እንደሚጠብቃቸው አስጠንቅቀዋል። የሁለቱ ፍጥጫ የከፋ ልቂት እንዳያስከትል ስጋቱ አይሏል። አሁንም ግን ጦርነቱ ቆሞ ለሰላም እድል እንዲሰጥ የአፍሪካ ህብረትና ቻይናን ጨምሮ ዓለም አቀፍ ጥሪዎች ቀጥለዋል። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ እንዲደርስላት ስትማጸን የቆየችው ዩክሬን ጦርነቱ ከተጀመረበት አንስቶ ሩሲያ ከ203 በላይ ጥቃቶችን መሰንዘሯን አስታውቃለች። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ እኔንና ቤተሰቦቼን ኢላማ አድርጋለች፣ ምዕራባውያንም ብቻችን ሩሲያን እንድንጋፈጥ ፈርደውብናል ሲሉ ተደምጠዋል። በሩሲያ በኩል ደግሞ የውጭ ጉዳይ ሚኒስትሩ ሰርጊ ላቭሮቭ ሩሲያ ለውይይት ዝግጁ መሆኗንና ምዕራባውያን ግን ዓለም አቀፍ ሕግን አያከብሩም፣ ደንቦችን መሰረት ያደረገ ስርዓት የሚሉትን ለመከተል አይሞክሩም ሲሉ ተናግረዋል። የሩሲያ ጦር 11 የአየር ኃይል ጣቢያዎችን ጨምሮ ኢላማ ያደረጋቸውን የዩክሬንን 74 ወታደራዊ ይዞታዎች ማውደሙን አስታውቋል። የአየር ኃይል ማዘዣ ጣቢያዎችን ጨምሮ 18 ራዳሮችን ማጋየቱንም ጦሩ ገልጿል። የዩክሬን ከተሞችንም በከበባ ውስጥ ማድረጉ ታውቋል። በመቶ ሺህ የሚቆጠሩ ዩክሬናውያንም እግራቸው ወደ መራቸው መሰደድ ጀምረዋል። በሌላ በኩል ሩሲያ በዩክሬን ላይ የከፈተችው ወታደራዊ ዘመቻና የምዕራቡ ዓለም አጸፋዊ ማዕቀብ ሌላ ዓለም አቀፋዊ የኢኮኖሚ ውድቀት ሊያመጣ እንደሚችል እየተገለጸ ነው። ሩሲያ በፔትሮሊየም በቀዳሚነት ከሚጠቀሱ ሀገራት መካከል ስትሆን የተፈጥሮ ጋዝን በብዛት ወደ ውጭ ትልካለች። አውሮፓውያንም 40% የሚጠጋ የተፈጥሮ ጋዝ ከሩሲያ ያገኛሉ። የዩክሬን እርሻዎች ደግሞ በዓለም ዙሪያ ሚሊዮኖችን ይመግባሉ። ዩክሬን በዓለም አምስተኛ ስንዴ ላኪ ሀገር ስትሆን በስንዴው ላይ የሚተማመኑ አብዛኞቹ ሀገራት በአሁኑ ጦርነት የምግብ ዋስትና ጦት ተጋርጦባቸዋል። ላብነትም የመን 22%፣ ሊቢያ 43%፣ ሊባኖስ 50% ያህሉ የስንዴ ፍጆታቸውን ከዩክሬን ያገኛሉ። ሩሲያና ዩክሬን በአንድ ላይ ከዓለም አጠቃላይ የሀገር ውስጥ ምርት 2% የሚሆነውን ይሸፍናሉ። 1/4 የዓለም አቀፍ የስንዴ ኤክስፖርትንም የሚሸፍኑት ሁለቱ ሀገራት ናቸው። እናም በሁለቱ ሀገሮች የሚታየው ጦርነት የዋጋ ንረትን በማባባስ በዓለም ኢኮኖሚ ላይ ከፍተኛ ቀውስ ያመጣል የሚል ስጋትን ነው የፈጠረው። ባለሙያዎችም በተለይም የሸቀጦች ዋጋ ከፍ ባለበት በዚህ ወቅት የሩሲያንና የምዕራባውያን አካሄድ የዓለምን ኢኮኖሚ አስቸጋሪ አድርገዋል ነው ያሉት። ከዚህ ቀደም ከነበረው እየጨመረ ያለው የተፈጥሮ ጋዝ ዋጋ በሌሎችም ሸቀጦች ላይ የዋጋ ንረት እንዳያስከትል ተፈርቷል። በዩክሬን ላይ ያለውን ውጥረት የተመለከቱት የኮሎምቢያ ዩኒቨርሲቲ የአውሮፓ ተቋም ዳይሬክተር አዳም ቶዜ በአውሮፓ ውስጥ የተፈጥሮ ጋዝ ዋጋ ቀድሞውንም ሸማቾችን በተለይም ዝቅተኛ ገቢ ያላቸውን ቤተሰቦች ማማረሩን ገልጸዋል። የዓለም የምግብ ዋጋ በከፍተኛ ደረጃ ላይ በሚገኝበትና አንዳንድ ሀገራትን በምግብ እጥረት ውስጥ ባሉበት በዚህ ወቅት በዩክሬን የሚገኙ እርሻዎች ላይ ያለው ስጋትና በወደቦች በኩል ወደ ውጭ የሚላከው የስንዴ አቅርቦት ሊቀንስ ይችላልም ነው የተባለው። የምጣኔ ሀብት ባለሙያዎች እንደሚሉት ግጭቶችና ማዕቀቦች የነዳጅ ዋጋን እንዲጨምር ከማድረጉም በላይ በተለይም በእስያና አውሮፓ ያለው የፋይናንስ ገበያ ስርዓት የበለጠ ሊተረማመስ ይችላል። ጦርነቱ ከቀጠለም ከኩባንያዎች ጋር የተያያዙ የንግድ ስራዎች ሊጎዱ ይችላል ሲሉ ቲአርቲና አፍሪካ ኒውስ በዘገባቸው አትተዋል። የላቀ አገልግሎት ማዕከል። ስለ ደም ግፊት ምርመራ ምን ያህል ያውቃሉ? ትክክለኛ የደም ግፊት የሚባለው የደም ግፊት ልኬት የላይኛው ከ90 እስከ 120 የታችኛው ደግሞ ከ60 እስከ 80 ሲሆን ነው። የደም ግፊት ልኬት 140 በ90 እና ከዛ በላይ ከሆነ የደም ግፊት ጨምሯል ይባላል። ደም ግፊትን መለካትና መቆጣጠር በከፍተኛ የደም ግፊት ምክንያት ከሚከሰቱ የጤና ችግሮች ማለትም በአንጎል ውስጥ ደም መፍሰስ ወይም ስትሮክ፣ የኩላሊት ህመም፣ የልብ ህመም፣ የአካል ጉዳተኝነትና ድንገተኛ ሞትን ለመከላከል ያስችላል። ከፍተኛ የደም ግፊትን ለመከላከልና ለመቆጣጠር ጤናማ የአኗኗር ዘይቤዎችን ልንከተል ይገባል። የጨው መጠንን ይቀንሱ። አዘውትሮ አትክልትና ፍራፍሬ ይመገቡ። ሲጋራና የአልኮል መጠጦችን ከመጠቀም ይቆጠቡ። በየቀኑ ለ30 ደቂቃ የአካላዊ እንቅስቃሴ ያድርጉ። የደም ግፊት መጨመር ህመም ካለቦት እነዚህን ጤናማ የአኗኗር ዘይቤዎችን ከመከተል በተጨማሪ
በጤና ባለሙያ ታዘዘለቱን መድኃኒት በአግባቡ ይውሰዱ። እነዚህን በማድረግ የራስዎን ጤና ይጠብቁም። ልብ ይበሉ፣ ከፍተኛ የደም ግፊት ህመም ምልክት ስለማያሳይ ድምጽ አልባ ገዳይ ነው። ስለዚህ እድሜው ከ18 ዓመት በላይ ከሆነ በአቅራቢያው በሚገኝ ጤና ተቋም የደም ግፊት ምርመራ በማድረግ ህመምና ሞትን ይከላከሉ። ጤና ሚኒስቴር ከዓለም የጤና ድርጅት ጋር በመተባበር ለምሽቱ ወደ ተዘጋጀ